እንደ ያላችሁበት ቦታና ጊዜ እንዴት አደራችሁ፣ እንዴት አመሻችሁ፣ እንዴት ዋላችሁ ውድ ተመልካቾቼ በያላችሁበት ሰላማችሁ ይብዛ። ዛሬ አምስት የኢትዮጵያ ኢንተርቴይንመንት ዩቲዩብ ቻናሎች አናላይቲክስ እናያለን ማለት ነው። ማለትም በወር ምን ያህል ገቢ እንደሚያገኙ ከሞኔታይዜሽን ብቻ ምን ያህል ገቢ እንደሚያገኙ ላሳያችሁ ነው የመጣሁት። መጀመሪያ ከትልቁ ዩቲዩብ ቻናል እንጀምር። ዶንኪ ዩቲዩብ ይባላል። እንደምታውቁት በ2017 አመት በፈረንጆቹ አቆጣጠር ማለት ነው በኮሜዲያን ሸቱ መለሰ የተከፈተ ዩቲዩብ ቻናል። ይህ ዩቲዩብ ቻናል በሰብስክራይበር ያለው ብዛት 2.27 ሚሊዮን ሰብስክራይበር ያገኘ ሲሆን አጠቃላይ የቪዲዮዎች እይታም 437 ሚሊዮን በላይ እይታ አግኝቷል። የቻናሉ አይነት ኮሜዲ ወይም ኢንተርቴይንመንት ሲሆን በሰብስክራይበር ብዛት ያገኘው በአለም አቀፍ ደረጃ ያለው ደረጃ 1133ኛ ሲሆን በቪዲዮ እይታ ብዛት ደግሞ 36511ኛ ደረጃ ላይ ይገኛል። ሌላው ዋናው ነገር ማየት የሚፈልገው እዚህ ቪዲዮ ላይ በወርና በአመት ምን ያህል ገቢ እያገኙ ነው እነዚህ ቻናሎች። ይህ ቻናል ዶንኪ ዩቲዩብ ማለት ነው በወር 2000 እስከ 36000 የአሜሪካን ዶላር ይያገኛል። ይህ ከሞኔታይዜሽን ብቻ የማስታወቂያ ገቢን አይጨምርም። በወር ደግሞ በአመት ደግሞ 27000 የአሜሪካን ዶላር እስከ 440000 የአሜሪካን ዶላር ያገኛሉ። እንግዲህ ወደ ኢትዮጵያ ገንዘብ በትመልሱት ምን ያህል እንደሆነ ማየት ትችላላችሁ። ቀጣዩ ሌላኛው ደግሞ አቤል ብርሃኑ ወይም የዋይኗልሽ በሚል የሚታወቀው የዩቲዩብ ቻናል በ2018 ጆይን ያደረገ ነው። እሱም በጣም ከፍተኛ ሰብስክራይበር ያገኙ የዩቲዩብ ቻናሎች ውስጥ ወይም የኢንተርቴይንመንት ቻናሎች ውስጥ ይመደባል። 1.53 ሚሊዮን በላይ ሰብስክራይበር አሉት። በአጠቃላይ ቪዲዮ እይታ ደግሞ 261,702,893 በላይ እይታ ያገኘ ሲሆን የቻናሉ አይነት ኢንተርቴይንመንት ነው። በደረጃ ስናይ በሰብስክራይበር ብዛት በአለም አቀፍ ደረጃ ያገኘው 1205ኛ ሲሆን በቪዲዮ እይታ ደግሞ 61630ኛ ደረጃ ላይ ይገኛል። ብዙ አናላይቲክስ እዚህ ጋር ማየት እንችላለን። የኛ ትኩረት ግን ዋናው ገቢ ምን ያህል ነው፣ ሰብስክራይበር ምን ያህል ነው የሚለው ላይ ነው። ስለዚህ ወራዊ ገቢው የዚህ ቻናል ወይም የአቤል ብራኑ ቻናል 711 ዶላር እስከ 11000 ይደርሳል ማለት ነው። ይሄ እንግዲህ ቫሪሽን የተፈጠረበት ምክንያት በየወሩ ተመሳሳይ የሆነ እይታ ስለማያገኙ ነው። አንዳንድ ቪዲዮዎች ቫይራል ይሆኑና በደንብ ብዙ እይታ ስለሚያገኙ ይሄን ሬንጅ ልናስቀምጥ ተገደናል። አመታዊ ገቢው ደግሞ 8000 ዶላር እስከ 136000 የአሜሪካን ዶላር ነው ማለት ነው። ስለዚህ ሌሎችን እስቲ ትናንሽ ቻናሎችን ደግሞ እንይ። ሌላው ዳሎል ኢንተርቴይንመንት የሚባለው ቻናል ሰብስክራይበር ብዛቱ 296000 ነው። በጣም አነስተኛ ቻናል ነው። የቪዲዮ እይታውም ይሄ ቪዲዮ እስከሰራንበት ቀን ድረስ 37 ሚሊዮን በላይ ቪዲዮ እይታ ያገኘ አጠቃላይ ቪዲዮ ማለት ነው። ቻናሉ ክሬት የተደረገበት ወይም ወደ ዩቲዩብ ጆይን ያደረጉበት 2019 በፈረንጆች አቆጣጠር። በሰብስክራይበር ብዛት በአለም አቀፍ ደረጃቸውን ስናይ 2039ኛ ደረጃ ላይ ይገኛሉ። በቪዲዮ ብዛት በቪዲዮ እይታ ማለት ነው 351352ኛ ሲሆን ገቢው ኦኬ እንዳልኳችሁ አብዛኞቹ ዛሬ የማያቸው ቻናሎች የኢንተርቴይንመንት ቻናል ናቸው። ቻናሉ ታይፕ የዚህኛውም ኢንተርቴይንመንት ነው። ከስሙ እንደምንመለከታ ገቢውን ስናይ በወር 277 እስከ 4000 ዶላር ያገኛሉ።
ይህ ዳሎል ኢንተርቴይንመንት አመታዊ ገቢው ደግሞ 3.3 ሺ ዶላር እስከ 53 ሺ ዶላር ነው። ይሄንንም ወደ የኢትዮጵያ ገንዘብ ቀይራችሁ መመልከት ትችላላችሁ። ሌላው ድንቃ ድንቅ የሚባለው ቀልዳ ቀልዶችን በመሰባሰብ ወይም ሪአክሽን ቪዲዮ በመስራት የሚታወቀው ልጅ ቻናል ነው። ይህ ቻናል 239k ወይም ሺ ሰብስክራይበር ያለው ሲሆን አጠቃላይ የቪዲዮ እይታም 15 ሚሊዮን በላይ ነው። YouTube ቻናልን ጆይን ያደረገበት ወይም ክሬት የተደረገበት ደግሞ በፈረንጆቹ 2020 ሲሆን በሰብስክራይበር ብዛት በአለም አቀፍ ደረጃ 2117ኛ ናቸው። ሌላ ገቢያቸው በወር 289 እስከ 4000 የአሜሪካ ዶላር ያገኛሉ። ይህ ቻናል ባለቤት ማለት ነው። ሌላው ደግሞ አመታዊ ገቢያቸውን ስናይ 3000 እስከ 55000 የአሜሪካን ዶላር ይደርሳል ማለት ነው። ሚገርም ገንዘብ ነው። ሌላው አሌ ቲዩብ ኦኬ። ይሄኛው ደግሞ 253000 ሰብስክራይበር ያለው ሲሆን አጠቃላይ የቪዲዮ እይታ 32 ሚሊዮን ነው። ይሄኛው እንደውም ከቀደሙ ብዙ እይታ ያለው ቻናል ነው ማለት ነው። ስለዚህ ክሬት የተደረገበት 2019 ነው በፈረንጆቹ አቆጣጠር። ገቢያቸው 321 እስከ 55 እሺ የአሜሪካን ዶላር ነው። ይሄ የወር ገቢ ነው። አመታዊ ደግሞ እንደምትመለከቱት እዚህ ላይ 3000 እስከ 61000 ይደርሳል ማለት ነው። እንግዲህ ተመልካቾቼ ሰዎች እንደዚህ አይነት YouTube ቻናል እየከፈቱ ከማስታወቂያ በፊት ማስታወቂያ የሚሰሩትን ሳይጨምር ይሄን ያህል ገቢ ያገኙ ከሆነ እርሶ ምን ይጠብቃሉ? ጆይን እናድርግ ቪዲዮችን በቪዲዮቼ ደስተኛ ከሆናችሁ ሰብስክራይበር አድርጉ፣ ላይክ አድርጉ፣ ካልተመቻችሁ አን ላይክ አድርጉ፣ ኮሜንት ስጡኝ። ለተረፈ ሰላማችሁ ይብዛ፣ ጤና ይስጥልኝ።